ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን ለናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሃገር ውስጥና ከውጪ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደርስኩም ቆየው እኔ ፎአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ ያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው የዛሬውን ፕሮግራማችንን ከሃገር ውስጥ መረጃዎቻችን እንጀምራለን ለኮስታሪካው ከ20 አመት በታች የዓለም ዋንጫ ለማለፍ የተቃረበው የኢትዮጵያ ከ20 አመት በታች የሴቶች ብሔራዊ ቡድናችን የመጨረሻ ለመምዳቸውን በአትላንታና ወለታ አከናውነዋል ጠንካራ ዝግጅታቸውን ሲያከናውኑ የቆዩት ብሔራዊ ቡድናችን በዛሬው ለት እንግዲህ ከቀኑ 10 ሰዓት ላይ የጋናቻቸውን የሚገጥሙ ይሆናል የምስራቅ አፍሪካ ሻምፒዮኖቹ በደርሶ መልስ ጋና የሚያሸንፉ ከሆነ ለዓለም ዋንጫ ማለፋቸውን የሚያረጋግጡ ይሆናል የምስራቅ አፍሪካ ዋንጫን ያሸነፉት ይህ ብሔራዊ ቡድን እንግዲህ በጥሎ ማለፉ በርካታ ቡድኖችን አሸንፎ ነው ለመጨረሻው የ180 ደቂቃ ፍልሚያ የደረሰው ኮስታሪካ ለምታዘጋጀው የዓለም ዋንጫም ለማለፍ ብሔራዊ ቡድናችን የ180 ደቂቃ ፍልሚያዎች ብቻ ይቀሩታል የመጀመሪያውን የ90 ደቂቃ ፍልሚያ ዛሬ ከቀኑ 10 ሰዓት በአበበ ቢቂላ ስቴዲየም ጨዋታቸውን በማድረግ የሚጀምሩ ይሆናል ለብሔራዊ ቡድናችን መልካም ውጤት እንዲገጥማቸው እንመኛለን ጨዋታውን እንግዲህ ከ10 ሰዓት ጀምሮ በቀጥታ ስርጭት የምናስተላልፍላችሁ ይሆናል አብራችሁን ሆናችሁ ጨዋታውን እንድትከታተሉ በአክብሮት ነው የምንጋብዘው ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፈ ተወዳጆች የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ትላንትና እንግሊዝ ሲቀጥል በአሜክስ ስቴዲየም ቀጥሎ ሲካሄድ ሊቨርፑል ከብራይተን ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል የሊቨርፑልን የማሸነፊያ ግቦች ሉዊስ ዲያዝ እና ሙሐመድ ሳላህ ናቸው ማስቆጠር የቻሉት ናቢኬታ ለሊቨርፑል በሁሉም ውድድሮች ላይ 100ኛ ጨዋታውን ማከናወን ችሏል ሉዊስ ዲያዝ ሁለተኛ እንግሊዝ ፕሪሚየር ሊግ ግቡን ነው ማስቆጠር የቻለው ሊቨርፑል በሁሉም ውድድሮች ላይ ባደረጋቸው 14 የመጨረሻ ጨዋታዎች ላይ በመጀመሪያው አጋማሽ ግብ አላስተናገደም መውሳ ሳላህ በሶስት የውድድር አመቶች በእንግሊዝ ፕሪሚየር ሊግ ላይ ከ30 በላይ ግቦች ላይ ቀጥተኛ ተሳትፎን ያደረገ አራተኛው ተጫዋች መሆን ችሏል መውሳላህ እንግዲህ በአራት የውድድር አመቶች ለሊቨርፑል 20 እና ከዚያ በላይ ግቦችን ያስቆጠረ የመጀመሪያው ተጫዋች መሆን ችሏል ሙሐመድ ሳላህ በአራት የውድድር አመቶች 20 እና ከዚያ በላይ ግቦችን ያስቆጠረም ስድስተኛው ተጫዋች መሆን ችሏል ሙሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ላይ ለሊቨርፑል በ158 ግቦች ላይ ቀጥተኛ ተሳትፎን አድርጓል አዳም ለላና በእንግሊዝ ፕሪሚየር ሊግ ላይ በአራት አጋጣሚዎች ተቀይሮ ወጥቷል የትላንትናው ውጤት ተከትሎ ሊቨርፑል በ66 ነጥብ ሁለተኛ ደረጃ ላይ ሲቀመጥ ብራይተን በ33 ነጥብ 13ኛ ደረጃ ላይ ተቀምጧል ሌላኛው በጉጉት ሲጠበቅ የነበረውና ምሽት ላይ ተደረገው የማንቸስተር ዩናይትድና የቶተንሃም ሆትስፐርስ የኦልትራፎርድ ጨዋታ ነው በዚህ ጨዋታ ላይ ማንቸስተር ዩናይትዶች ወሳኝ የተባለውን 3 ነጥብ ማሳካት ችለዋል ማንቸስተር ዩናይትዶች እንግዲህ ትላንትና ምሽት ላይ ድንቅ የሚባል ምሽትን አሳልፈዋል በተለይም ክሪስቲያኖ ሮናልዶ በትላንትናው ጨዋታ ላይ ድንቅ ሆኖ ነው ያሳለፈው የእንግሊዝ ፕሪሚየር ሊግ የ29ኛ ሳምንት ተጠባቂ ጨዋታ በኦልትራፎርድ ሲካሄድ ማንቸስተር ዩናይትድ ከቶትናም ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው የማንቸስተር ዩናይትድን የማሸነፊያ 3 ግቦች ያስቆጠረው ክሪስቲያኖ ሮናልዶ ነው 3ቱንም ሃትሪክ ሰርቷል የቶትናምን ከሽንፈት ያልታደገች ግብ ደግሞ ሃሪ ኬን እና ሃሪ ማጓየር በራሱ ግቦች ላይ ነው ማስቆጠር የቻሉት ክሪስቲያኖ ሮናልዶ በድምሩ 59ኛ ሃትሪኩን ነው በእግርኳስ ህይወቱ መስራት የቻለው በሊግ ጨዋታዎች ደግሞ ሃትሪክ ሲሰራ ትላንትናው 38ኛው ሆኖ ተመዝግቦለታል ፖርቱጋላዊው የፊት መስመር አጥቂ በፕሪሚየር ሊጉ ያስቆጠራቸውን የግብ መጠንም በድምሩ ወደ 96 ማሳደግ ችሏል ክሪስቲያኖ ሮናልዶ በእግርኳስ ህይወቱ ያስቆጠራቸውን ግቦች በአጠቃላይም 807 ማድረስ ችሏል ሮናልዶ ከቶትናም ጋር ባደረጋቸው የመጨረሻ ሁለት ጨዋታዎች አራት ግቦችን አስቆጥሯል ባለፈው በቶትናም ሆትስፐርስ ስቴዲየም በተደረገው ጨዋታ ማንቸስተር ዩናይትድ ሲያሸንፍ አንድ አስቆጥሮ አንድ ደግሞ ለግብ የሆነ ኳስ አመቻችቶ ማቀበሉ የሚታወስ ነው በትናንትናው ጨዋታ ደግሞ ሃትሪክ መስራት ችሏል ክሪስቲያኖ ሮናልዶ በእንግሊዝ ፕሪሚየር ሊግ ላይ ለማንቸስተር ዩናይትዶች ብዙ ግቦችን ያስቆጠረ አራተኛው ተጫዋች መሆን ችሏል ሃሪ ኬን በእንግሊዝ ፕሪሚየር ሊግ ላይ ከሜዳ ውጪ 94ኛ ግቡን አስቆጥሯል ፍሬድ በዘንድሮ የውድድር አመት በእንግሊዝ ፕሪሚየር ሊግ ላይ አራት ለግብ የሆነ ኳሶችን አመቻችቶ ማቀበል ችሏል ሮናልዶ ከቶትናም ጋር ባደረጋቸው 20 ጨዋታዎች እንግዲህ 14ኛ ግቡ ሆኖም
ተመዝግቦ ለታል አትላንታናው ለሁለተኛ ጊዜ ነው በእንግሊዝ ፕሪሚየር ሊግ ላይ ሃትሪክ መስራት የቻለው። መጀመሪያ ላይ እንግዲህ ሃትሪክ የሰራው ኒውካስል ላይ ነበር፣ በእግር ኳስ ህይወቱም የመጀመሪያው ሃትሪኩ ነበር። አትላንታና ደግሞ ድጋሚ በእንግሊዝ ፕሪሚየር ሊግ ላይ ቶተንሃም ላይ ሃትሪክ መስራት ችሏል። ክሪስቲያኖ ሮናልዶ ለ13ኛ ተከታታይ አመትም ሃትሪክ በመስራት አዲስ ታሪክን መጻፍ ችሏል። የአትላንታናውን ውጤት ተከትሎ ማንቸስተር ዩናይትዶች በ50 ነጥብ አራተኛ ደረጃ ላይ ለጊዜውም ቢሆን ተቀምጧል። አርሰናሎች ዛሬ ጨዋታቸውን ያደርጋሉ። ቶተንሃም በ45 ነጥብ ሰባተኛ ደረጃ ላይ ተቀምጧል። በሌሎች ሊጎችም ትናንትና ጨዋታዎች ተደርገዋል። በጀርመን ቡንደስሊጋ ዩኒየን በርሊን ስቱትጋርት ጋር 1-1 በሆነ ውጤት ተለያይቷል። ፍራይበርግ ቮልስበርግን 3-2 በሆነ ውጤት ሲያሸንፍ ሆፌንየም እና ባየር ሚዩኒክ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ልማደኛው አጥቂ ሮበርት ሌቫንዶስኪ ለባየር ሚዩኒክ ብቸኛውን ጎል ማስቆጠር ችሏል። ቦሪሲያ ሞንቸግላድባህ ሀርታ በርሊንን 2-0 በሆነ ውጤት አሸንፏል። በጣሊያን ሴሪኤ ሳላረንቲና ሳሱኦሎ ጋር ጨዋታቸውን አድርገው 2-2 በሆነ ውጤት አጠናቀዋል። ስፔዚያና ካግሊያሪም ጨዋታቸውን አድርገው ስፔዚያ 2-0 በሆነ ውጤት አሸንፏል። ሳምፕዶሪያና ዩቬንቱስም ትናንትና ጨዋታቸውን አድርገው ነበረ። ዩቬንቱስ ይህንን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። ማያ ዮሺዳ በራሱ ግብ ላይ፣ ከዚህ በተጨማሪ ደግሞ አልቫሮ ሞራታ ነው ሁለት ግቦችን ለዩቬንቱስ ማስቆጠር የቻለው። ሳምፕዶሪያን 3-1 በሆነ ውጤት አሸንፈዋል። በስፔን ላሊጋም ጨዋታዎች ተደርገዋል። ሌቫንቴ ከኢስፓኞል 1-1 በሆነ ውጤት ሲለያዩ ኤልቼ ግራናዳን እንዲሁም ደግሞ ቪያሪያል ሴልታ ቪጎን በተመሳሳይ 1-0 በሆነ ውጤት ማሸነፍ ችለዋል። ተወዳጆቹ የአውሮፓ ሊጎች ዛሬም ቀጥለው ይደረጋሉ። 29ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ቀን 11 ሰዓት ላይ ነው በርከት ያሉ ጨዋታዎች የሚደረጉት። ቸልሲ በሜዳው ስታንፎርድ ብሪጅ ኒውካስል ዩናይትድን 11 ሰዓት ላይ ያስተናግዳል። ኤቨርተን በጉዲሰን ፓርክ ወልቨርሃምተን ወንደረርስን ያስተናግዳል። ሊድስ ዩናይትድ ከኖርዊች ሲቲ፣ ሳውዝሃምተን በሴንት ሜሪ ከዋትፈርድ፣ ዌስትሃም በኦሎምፒክ ስቴዲየም ካስተን ቪላ ጋር በተመሳሳይ 11 ሰዓት ላይ ጨዋታቸውን የሚያደርጉ ሲሆን የዛሬው ተጠባቂ ጨዋታ አርሰናልና ሌስተር ሲቲ የሚያደርጉት የኢምሬትስ ጨዋታ ነው። ምሽት 1 ሰዓት ከ30 ላይ የሚደረግ ይሆናል። የዚህ ጨዋታ ግምታችሁንም ኮሜንት ቦክስ ላይ ልታስቀምጡልን ትችላላችሁ። በፍሬንች ሊግ ዋንም ዛሬ በርከት ያሉ ጨዋታዎች ይደረጋሉ። 9 ሰዓት ላይ ፓሪ ሰን ዠርሜን ከቦርዶ ጋር ጨዋታውን ያደርጋል። አንጀርስ ከሬምስ፣ ክሌሞንት ከሎሪዮ፣ ሜትስ ከሌንስ፣ ስትራስቡርግ ከሞናኮ፣ ሊዮን ከሬንስ፣ ብረስት ደግሞ ከማርሴ ጋር ዛሬ የሚደረጉ የፍሬንች ሊግ ዋን ጨዋታዎች ናቸው። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከኮሎኝ፣ ቦሪሲያ ዶርትሙንድ ከአርሜኒያ ቤልፊልድ፣ አይንትራንክ ፍራንክፈርት ከቦቻም እና ግሬውዘር ፍሩስ ከአርቢ ሊያብዚሽ የዛሬ ጀርመን ቡንደስሊጋ መርሃ ግብሮች ናቸው። በሲግናል ኤዱና ፓርክ የሚደረገው የቦሪሲያ ዶርትሙንድና የአርሜኒያ ቤልፊልድ ጨዋታ ምሽት 1 ሰዓት ከ30 ላይ የሚደረግ ነው። በጣሊያን ሴሪኤም ጨዋታዎች ቀጥለው ይደረጋሉ። ፊዮረንቲና ከቦሎኛ፣ ቬሮና ከናፖሊ፣ አታላንታ በቤርጋሞ ከጄንዋ፣ ዩዲኒዜ ከሮማ እና ቶሪኖ ከኢንተር ሚላን ጋር ጨዋታቸውን ያደርጋሉ። የኢንተር ሚላን ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ ነው። የአታላንታ ጨዋታ ምሽት 2 ሰዓት ላይ ሲደረግ፣ ናፖሊ ደግሞ ጨዋታውን ቀን 11 ሰዓት ላይ የሚያደርግ ይሆናል። በስፔን ላሊጋም ሬዮ ቫልካኖ ከሲቪያ፣ ሪያል ቤቲስ ከአትሌቲኮ ቢልባኦ፣ ሪያል ሶሴዳድ ከዲፖርቲቮ አላቬዝ እና ባርሴሎና በሜዳው ኑ ካምፕ ስቴዲየም ከኦሳሱና ጋር ጨዋታቸውን ያደርጋሉ። የባርሳና የኦሳሱና ጨዋታ ምሽት 5 ሰዓት ላይ የሚደረግ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ብሩኖ ፈርናንዴዝ ጉዳት አጋጥሞታል። የማንቸስተር ዩናይትዱ ፖርቱጋላዊ አማካይ ብሩኖ ፈርናንዴዝ ባጋጠመው ጉዳት ምክንያት ከትላንትናው ከቶትናም ሆትስፐርስ ጋር ባደረጉት ጨዋታ ላይ ሳይሰለፍ መቅረቱ ይታወቃል። ፖርቱጋላዊው የቀይ ሰይጣኖች ኮከብ እንግዲህ ያጋጠመው ጉዳትን ተከትሎ ከአትሌቲኮ ማድሪድ ጋር በሚደረገው የአውሮፓ ሻምፒየንስ ሊግ ጨዋታ የመድረስ እድሉም አጠራጣሪ መሆኑ ተገልጿል። ፖል ፖግባ የግል አሰልጣኝ የሆነው ማዲ ሀሳቡን ሰጥቷል። በዚህ ዓመት ሰኔ ወር መጨረሻ ላይ ፖል ፖግባ በዩናይትድ ያለው ኮንትራት ያበቃል። እኔ እንደማስበው ከሆነ እሱ ሌላ ቦታ መመልከቱ ልክ ነው። ምንም እንኳን ማንቸስተር ዩናይትድ ውሉን ለማደስ ቢፈልግ በጣም ተመራጩ ነገር ግን መለያየቱ ነው ሲል ሀሳቡን ሰጥቷል። ሪዮ ፈርዲናንድ ስለ ጄሲ ሊንጋርድ ሀሳቡን ሰጥቷል። በማንቸስተር ዩናይትድ መቆየት አይፈልግም ሲል ነው ሀሳቡን የሰጠው። ግልጽ ነው ጄሲ ሊንጋርድ ማንቸስተርን ይወዳል፣ ነገር ግን አሁን ላይ የመጫወት ጊዜ ባለማግኘቱና በጥርም ሊለቁ ፍቃደኛ ስላልሆኑ ተበሳጭቷል። ከውሰት መልስ ሲመጣ እድል ይገባዋል ብዬ አምን ነበር፣ ነገር ግን አሁን ላይ ያሉ ተጫዋቾች ሊንጋርድን ከጨዋታ ውጭ ያደርጉታል የሚል ሀሳብ የለኝም። በዌስትሃም ያደረገው ነገር አስገራሚ ነበር። ቡድኑን ረድቷል፣ ቁጥሮቹም አስገራሚ ነበሩ።
ሲናገሩ በክረምቱም ሶልሻየር የመጫወቻ ጊዜ እንደሚሰጠው አሳምኖ አስቀረው። ነገር ግን በሱ ጉዳይ ምንም እየተሰራ እንዳለ ግልጽ አይደለም። ስለዚህ ሊንጋርድ ላይ መፍረድ ከባድ ነው ሲል ነው ሪዮ ፈርዲናንድ ሐሳቡን የሰጠው። ሮልፍ ራንግኒክ ስለ ማርከስ ራሽፎርድ ሐሳባቸውን ሰጥተዋል። መስኮቱ ተዘግቷል። በአንድ ደረጃ ላይ እሱና ወኪሎቹ ምናልባትም ወደ ሌላ ክለብ መሄድ እንደሚችሉ ቢያስቡ እንኳን ይህን ማድረግ አይችሉም። ነገር ግን በክረምቱ ሊያደርጉት ይችላሉ ሲሉ ነው ሐሳባቸውን የሰጡት። አርሰናልን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ጋብርኤል ማርቲኔሊ ለብራዚል ብሔራዊ ቡድን ጥሪ ከተደረገለት በኋላ በትዊተር ገጹ ላይ መደሰቱን ገልጿል። ዛሬ በህይወቴ ውስጥ ሌላ ህልም እውን የሆነበት ቀን ነው። በዓለም እግር ኳስ ታሪክ ውስጥ የብዙ ጨዋታዎችን ማሸነፍ የቻለው ቡድን ማሊያን ለመልበስ እድሉን ስላገኘሁኝ ሁላችሁንም ላመሰግን ወዳለሁ። ሁሉም ሰው በስራዬ በቤተሰቤና በጓደኞቼ ላይ ያለውን እምነት አበረታታለሁ ሲል ሐሳቡን ሰጥቷል። አርሰናል በሊጉ ያለፉት አራት ጨዋታዎች ላይ ሁሉንም ጨዋታዎች ማሸነፍ የቻለው በየአንድ ጎል ልዩነት ነበረ። ከዚህ በፊት እንግዲህ በሊጉ ተከታታይ አምስት ጨዋታዎችን በአንድ ጎል ልዩነት አሸንፎ የተጓዘው ብቸኛው ቡድን በርሚንግሃም ሲቲ ነበር። አርሰናል ዛሬ ምሽት ኤምሬትስ ላይ ከሌስተር ሲቲ ጋር በሚኖረው ፍልሚያ ላይ በአንድ ጎል ልዩነት ብቻ አሸንፎ የሚወጣ ከሆነ የበርሚንግሃምን ሪከርድ የሚጋራ ይሆናል። ላውሮ ስለ ዛሬው የአርሰናልና የሌስተር ሲቲ ጨዋታ ሐሳቡን ሰጥቷል፣ ግምቱንም አስቀምጧል። አራተኛ ደረጃ ላይ የሚገኙት ሁሉም ቡድኖች ባለፉት ሳምንታት ነጥብ ጥለዋል። ነገር ግን አርሰናል በማሸነፍ ቀጥሏል። ኦቦሚያንግና አርሰናል በመለያየታቸው የሚተማመኑ ስለሚመስሉና በሚፈልጉት መንገድ ስለሚጫወቱ የመልበሻ ክፍላቸው የበለጠ ደስተኛ ይመስላል። ሌስተር በፕሪሚየር ሊግ ውስጥ ያደረጋቸውን የመጨረሻ ሁለት ጨዋታዎችን አሸንፈዋል። ይህም ከነበራቸው መጥፎ ሳምንታት ለነሱ አስፈላጊ ነበር። ጄሚ ቫርዲ እንደገና ተጎድቷል፣ እናም ይህ ትልቅ ጉዳት ነው ሲል ሐሳቡን ሰጥቷል። ላውሮ እንግዲህ በመጨረሻም ግምቱን ሰጥቷል። ይህንን ጨዋታ አርሰናል 2-0 ያሸንፋል ሲል ነው ግምቱን ያስቀመጠው። የእንግሊዝ መንግስት ለቼልሲ ፍቃድ ሰጥቷል። የእንግሊዝ መንግስት በራሽያ የቼልሲ ባለቤት ሮማን አብርሃሞቪች ላይ ከጣለው እገዳ በኋላ ትላንትና ምሽት ቼልሲን እንዲሸጥ እንግዲህ ፍቃድ መስጠቱ ተገልጿል። የሮማን አብርሃሞቪች ወኪል የቼልሲ ባለስልጣናትና የእንግሊዝ መንግስት ባደረጉት ስብሰባ ላይ ቼልሲ እንዲሸጥ የእንግሊዝ መንግስት ፍቃድ መስጠቱ ተዘግቧል። የአንሄል ዲማሪያ ቆይታ ጉዳይ እንግዲህ እያጠያየቀ ይገኛል። የፓሪስ ሳን ጀርሜኑ አርጀንቲና አማካይ አንሄል ዲማሪያ ከፈረንሳዩ ሀብታም ክለብ ጋር ያለውን ኮንትራት በዘንድሮ የውድድር ዓመት መጨረሻ ላይ ይጠናቀቃል። አርጀንቲና የኮከብ ከፓሪስ ሳን ጀርሜን ጋር ኮንትራቱ እንደሚያራዝም ቢጠበቅም የተለያዩ የስፔንና የጣሊያን ቡድኖች ለ34 ዓመቱ አማካይ ላይ ፍላጎት ማሳየታቸው ተገልጿል። ካረም ቤንዜማ በተቃራኒ ከገጠምኳቸው ተጫዋቾች ጠንካራው ነው ሲል ሜንዲ ተናግሯል። የቼልሲው ሴኔጋላዊ ግብ ጠባቂ ኤድዋርድ ሜንዲ በእግር ኳስ ሕይወቱ ከገጠማቸው ጠንካራ የፊት መስመር ተጫዋቾች መካከል ካረም ቤንዜማ ምርጡ እንደሆነ ገልጿል። ኤድዋርድ ሜንዲ ሲናገር እኔ በተቃራኒ ከገጠምኳቸው የፊት መስመር ተጫዋቾች መካከል ጠንካራው ካረም ቤንዜማ ነው ብለዋል። በአሁን ሰዓት ከሮበርት ሌቫንዶስኪና ከኬሊያን እምባፔ ጋር ካረም ቤንዜማ የዓለማችን ምርጡ የፊት መስመር ተጫዋች ነው ሲል ተደምጧል። የቤንጃሚን ሜንዲ የፍርድ ቀጠሮም እንግዲህ ተገልጿል። የማንቸስተር ሲቲው ፈረንሳዊው የመስመር ተከላካይ ቤንጃሚን መንዲ በተደራራቢ የአስገድዶ መድፈርና ጾታ የትንኮሳ ክሶች እንደቀረቡበት ይታወቃል። ቤንጃሚን መንዲ ፍርድ ቤት እንዲቀርብ ከተደረገ በኋላ በማንቸስተር ከተማ ውስጥ የሚገኘው ፍርድ ቤት ከግንቦት 17 ጀምሮ ባሉት 6 ሳምንታት ውስጥ የመጨረሻ ውሳኔውን እንደሚያሳልፍ አስታውቋል። የቼልሲ የማሊያ ስፖንሰር የሆነው ሶስት በዚህ ሳምንት እንግዲህ ቼልሲ ዛሬ በሚያደርገው ከኒውካስል ዩናይትድ ጋር ለሚያደርጉት ግጥሚያ በቼልሲ ኪት ላይ ሊቆይ እንደሆነ ተገልጿል። ክለቡ አሁንም እንግዲህ ከማሊያ ስፖንሰሩ ጋር እየተነጋገረ ነው። ነገር ግን ለዛሬው ጨዋታ አርማውን ለማስወገድ ምንም አይነት ፈጣን እቅድ የላቸውም እየተባለ ነው የሚገለጸው። ማንቸስተር ሲቲ የቼልሲን ምርጡን የተከላካይ ስፍራ ተጫዋች የሆነውን ሪስ ጄምስን የካይል ዎከር የረጅም ጊዜ ተተኪ የማድረግ ፍላጎት እንዳላቸው ተገልጿል። እንዲሁም ሪያል ማድሪድም በልጁ ላይ ፍላጎት አሳይቷል። ቶማስ ቱሄል ሐሳባቸውን ሰጥተዋል። በትልቅ ችግር ውስጥ ስትሆን አንድ ላይ መያያዝና ጠንካራ ሆነ መቆየት አለብህ እናም ያንንም ታልፋለህ ሲል ነው ሐሳቡን የሰጠው። የጣሊያኑ እውቁ ጋዜጠኛ ጋዜታ ዴሎ ስፖርት ቤልጅየም ኢንተርናሽናል ሮሜሎ ሉካኩ ደሞዙን በመቀነስ ወደ ቀድሞ ክለቡ ኢንተር ሚላን የመመለስ ፍላጎት አለው ሲል ዘግቦ እንደነበር ይታወሳል። አሁን እየወጡ ባሉ መረጃዎች መሰረት ከሆነ ደግሞ ስለ ቼልሲ ታማኝ መረጃን በማቅረብ የሚታወቀው ማትላው ይህ ትክክለኛ መረጃ እንዳልሆነ ተነግሮኛል ሲል ገልጿል። ሮልፍ ራንግኒክ ሐሳባቸውን ሰጥተዋል። ቶማስ ቱሄል አሁን ላይ እንግዲህ የቼልሲ አሰልጣኝ ነው። አሁን እንግዲህ በዚህ ክለብ ባለቤትነት ዙሪያ የተለያዩ ጉዳዮች አሉ። በሱ በክረምቱ እዚህ ለስራው እጩ ሆኖ መገመት ምንም ትርጉም አይኖረውም ሲል ተናግረዋል። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው ከቼልሲ ጨዋታ ስላለባቸው ጨዋታ እንግዲህ ሐሳባቸውን ሰጥተዋል። ስታንፎርድ ብሪጅ እግር ኳስን ለመጫወት በጣም ልዩ ቦታ ነው። ከአምስቱ ጨዋታዎች በበርንማውዝ እያለሁ በሶስቱ ጨዋታዎች ተደስቻለሁ ወይም አሸንፍ ያለው በሌሎቹ ሁለት ግን ብዙም አልተደሰትኩም ሲሉ ነው ሐሳባቸውን የሰጡት። ነገር ግን ለመጫወት ልዩ ቦታ ነው። በዛ ቆይታችን ተደስተናል። ምርጥ ተጫዋቾች አሏቸው እና ስቴዲየሙ ለሜዳው
ቀረበ ነው ጥሩ ድባብ ይፈጥራል ከፍተኛ አሰልጣኝ ያላቸውናም ለቶማስ ቱሄል ትልቅ ክብር አለኝ የማይታመን ስራ ሰርቷል ብለዋል የኬሊያን አምባፔ ጉዳይ ወደ ማብቂያው እየመጣ ነው ተብሏል እናም ከሳምንቱ መጨረሻ በፊት ከሪያል ማድሪድ ጋር አዲስ ኮንትራት እንደሚፈራረምና ኮንትራቱም በጁን ውስጥ ይፋ እንደሚደረግ ይጠበቃል ሪያል ማድሪድ የኮንትራት ስነ ስርዓቱን ለማስጀመር በሪያል ማድሪድ እና በፓሪስ ሰን ዠርሜን መካከለ ያለው ጨዋታ እስኪጠናቀቅ ድረስ ለመጠበቅ ያለውን ፍላጎት አክብሯል ኬሊያን ባፔ 25 ሚሊዮን ዩሮ አካባቢ ከሚከፈል የጣራ ደሞዝ በተጨማሪ ከ60 እስከ 80 ሚሊዮን ዩሮ ቦነስ እንደሚቀበል ልብ ሊባል ይገባል ተብሏል የሪያል ማድሪድ ሌጀንድ ሚሼልም በርካታ ሐሳቦችን ገልጿል በኔ አስተያየት ዓለም ላይ አስደሳች ቡድን አንድ ብቻ ነው ይህም ጨዋታ እንደ ታሪካዊ ጨዋታ መቆጠሩ ገርሞኛል ሪያል ማድሪድ ፓሪስ ሰን ዠርሜን ከቻምፒየንስ ሊግ እንደሚያስወግደው እርግጠኛ ነበርኩኝ በመልሱ ጨዋታ ፓሪስ ሰን ዠርሜን በመጀመሪያዎቹ 60 ደቂቃዎች ላይ የበላይ ሆኖ ነበር ነገር ግን ሪያል ማድሪድ ስራውን የሚጨርስበትን መንገድ መተው በቂ ነው የዶናሮማ ስህተት ለሪያል ማድሪድ የማሸነፍ እድሉን ሰጥቷል እናም ፓሪስ ሰን ዠርሜን በ30 ደቂቃዎች ውስጥ ወድሟል ሲል ነው ሐሳቡን የሰጠው ኬሊያን ባፔ ስለ ሪያል ማድሪድ ዝውውሩም ሐሳባቸውን ሰጥተዋል ለሪያል ማድሪድ ስትጫወት በከዚህ ክለብ መልቀቅ በጣም ከባድ ነው እናም የሌላ ቡድን አባል ስትሆን ደግሞ አንድ ቀን ለሪያል ማድሪድ መጫወት ህልም ሊኖር ይገባል ሲሉ ነው ሐሳባቸውን የሰጡት ሚሼል ኤምባፔ 50 ሚሊዮን ዩሮ ወይም ደግሞ 100 ሚሊዮን ዩሮ ደሞዝ ቢቀበል ምን ልዩነት አለው ተብሎ ጥያቄ ተጠይቀው ነበር እሱ አሁን ገንዘብ ያስፈልጋል ከዛም ባለፈ ለሱ አስፈልጊ የሆኑ የዋንጫ ግቦችም ብቻ ናቸው በፓሪስ ሰን ዠርሜን ውስጥ በኤምባፔ በስተቀር የተቀሩ ተጫዋቾች በሪያል ማድሪድ ደረጃ ላይ አይደሉም ሲሉ ሐሳባቸውን ሰጥተዋል ስለ አንቾሎቲም ተናግረዋል አንቾሎቲ የአንድ ጥሩ አሰልጣኝ አንድ ዋና ባህሪ ያለው ሪያል ማድሪድ በድጋሚ ወደ አንቾሎቲ መሄዱ ለኔ በጣም አስደንቆኛል ብዙ አማራጮች አልነበሩትም እናም በዚህ ሁኔታ ውስጥ ኤክስፐርት ናቸው ሲሉ ነው ሐሳባቸውን የሰጡት ፓሪስ ሰን ዠርሜን በሪያል ማድሪድ ከተሸነፈ በኋላ የመልበሻ ክፍላቸው ሙሉ ለሙሉ ዝምታ ተሞልቷል ተብሏል ከመራሩ ሽንፈት በኋላ ሁሉም ሰው ግራ ተጋብቷል እናም ምን እንደተፈጠረ አልተረዳም ተብሏል በተጫዋቾች መካከል ምንም አይነት ጸብ እንዳልነበረ ተገልጿል ምክንያቱም በመደናገጣቸውና ባለመነጋገራቸው መሆኑ ተገልጿል ካረም ቤንዜማ በዚህ ውድድር ዘመን በሁሉም ውድድሮች ላይ ለሪያል ማድሪድ ባደረጋቸው ጨዋታዎች ላይ ያደረጋቸው የጎል ተሳትፎዎች ከ2011 12 እና ከ2015 16 የውድድር አመት በኋላ የከፍተኛው የጎል ተሳትፎ ለመሆን ችሏል በሪያል ማድሪድ ታሪክ በቻምፒየንስ ሊጉ በመጀመሪያው ዙር ጨዋታ ሽንፈትን በማስተናገድ በመልሱ ጨዋታ ላይ ሃትሪክ በመስራት ሪያል ማድሪድን ወደ ቀጣዩ ዙር እንዲያልፍ ያደረጉት ሁለት ተጫዋቾች ብቻ ናቸው እነሱም ክሪስቲያኖ ሮናልዶ ከቮልስበርግ ጋር 2016 ላይ እና ካረም ቤንዜማ ከፓሪስ ሰን ዠርሜን ጋር ባለፈው በ2022 ባደረገው ነው ዩቬንቱስ የአንቶኒ ሩዲገር አዲስ ፈላጊ ክለብ ሆኖ ብቅ ብሏል እንደሚታወቀው በክረምቱ ከቼልሲ ጋር እህል ውሃው ሊጠናቀቅ የቀረበው ጀርመናዊ ተከላካይ ገና ካሁኑ የብዙ ክለቦችን ፍላጎት አግኝቷል ማንቸስተር ዩናይትድ ኒውካስል እና ሪያል ማድሪዶች ከዩቬንቱስ በተጨማሪ ሌሎች ፈላጊ ክለቦች ናቸው አንድ ያስገረመኝን ቁጥራዊ መረጃ ወደ እናንተ ላድርስ ኔማር ጁኒየር ባርሴሎና ያያለ የመጨረሻ ሻምፒየንስ ሊግ ጎሉን ያስቆጠረው ፓሪስ ሰን ዠርሜን ላይ ነበር በቀጣዩ አመት ፓሪስ ሰን ዠርሜንን ተቀላቅሏል ክሪስቲያኖ ሮናልዶ ሪያል ማድሪድ ያያለ የመጨረሻ ሻምፒየንስ ሊግ ጎሉን ያስቆጠረው ዩቬንቱስ ላይ ነበር በቀጣዩ አመትም ዩቬንቱስን ተቀላቅሏል ሜሲ ባርሴሎና ያያለ የመጨረሻ ሻምፒየንስ ሊግ ጎሉን ያስቆጠረው ፓሪስ ሰን ዠርሜን ላይ ነበር በቀጣዩ አመት ፓሪስ ሰን ዠርሜንን ተቀላቅሏል ኬሊያን ኤምባፔ ለፓሪስ ሰን ዠርሜን የዘንድሮ የመጨረሻ ሻምፒየንስ ሊግ ጎሉን ያስቆጠረው ሪያል ማድሪድ ነው በዚህ ስለት እንግዲህ በቀጣይ ሪያል ማድሪድን ይቀላቀላል ይያሉ በረካቶች እየገለጹ ይገኛሉ ኤርሊንግ ብራውት ሃላንድ ወደ ማንቸስተር ሲቲ ዝውውሩ ሊያደርግ ይችላል እየተባለ ይገኛል የቦሩሲያ ዶርትሙንድ አጥቂ ኤርሊንግ ብራውት ሃላንድ ወደ ማንቸስተር ሲቲ ለማቅናት አሁን ላይ እንግዲህ ከስምምነት መድረሱና አጠቃላይ የዝውውር ወጪው እስከ 100 ሚሊዮን ፓውንድ ድረስ እንደሆነ ተገልጿል ሮማን አብርሃሞቪች እገዳ ተጥሎባቸዋል የፕሪሚየር ሊግ ቦርድ ሮማን አብርሃሞቪች በእንግሊዝ መንግስት ማዕቀብ ከጣለበት በኋላ የቼልሲ ዳይሬክተር እንዳይሆኑ እገዳ ጥሎባቸዋል የሳውዲ ሚዲያ ቡድን ለቼልሲ ትልቅ እቅድ አለው ተብሏል የሩዲገርና ዝብሌኩታ ኮንትራቶች እንዲሁም በኮብሃም ማሰልጠኛና በሴቶች ቡድን ላይ ከፍተኛ መዋለ ንዋይ ለማፍሰስ አስቧል ተብሏል የሳውዲ ሚዲያ ቡድን በአመት 1 ቢሊዮን ዶላር ያገኛል በሳውዲ መንግስትም ይደገፋል የተባለው የቀድሞ ቼልሲ ተጫዋች ታሚ አብርሃም በሮማ ቤት እንግዲህ ድንቅ ጊዜን እያሳለፈ ይገኛል 37 ጨዋታዎችን አድርጎ 20 ግቦችን ማስቆጠር ችሏል አራት ደግሞ ለግብ የሆኑ ኳሶችን አመቻችቶ አቀብሏል በዩሮፓ ኮንፈረንስ ሊግ ከፍተኛ ግብ አስቆጣሪ ነው 6 ጎሎችን በማስቆጠር በሆዜ ሞሪኒዮ ስር እያደገ እንዳለ ያሳየ ይገኛል አያክስ አምስተርዳሞች አሰልጣኛቸው ኤሪክ ቴን ሃግ በታላላቅ የአውሮፓ ክለቦች ጥያቄ ከቀረበለት በመንገዱ ላይ እንደማይቆሙና እንደሚለቁት አሳውቀዋል አያክሶች ማንቸስተር ዩናይትድ የቴን ሃግ ጉዳይ በቅርበት ሆኖ እየተከታተለ ነው በሌላ ዜና ከፈረንሳይው ክለብ ፓሪስ ሰን ዠርሜን ስኬቴራ ቆፖቼቲኖ
ከዩናይትድ አንድ ጥያቄ ብቻ ነው የሚፈልገው ተብሏል። ሊቨርፑል ሁለተኛው ክለብ ሆኗል። የመርሲሳይዱ ክለብ ሊቨርፑል ትላንትና እንግዲህ በፕሪሚየር ሊጉ ታሪክ 2000ኛ ጎላቸውን በማስቆጠር ችለዋል። ይህም እንግዲህ በእንግሊዝ ፕሪሚየር ሊግ ታሪክ 2000ና ከዛ በላይ ጎሎችን በማስቆጠር ከማንቸስተር ዩናይትድ በመቀጠል ሁለተኛው ክለብ ያደርጋቸዋል። በሊቨርፑል የፕሪሚየር ሊግ ታሪክ ስቴቨን ጄራርድ በ212 ጨዋታዎች 120 ጎሎችንና 92 አሲስቶችን ማድረግ ችሏል። ሙሐመድ ሳላህን የሚበልጠው ስቴቨን ጄራርድ ብቻ ነው። ሙሐመድ ሳላህ 158 ጨዋታዎችን አድርጎ 115 ጎሎችን አስቆጥሮ 43 ደግሞ አሲስቶችን ማድረግ ችሏል። ስቴቨን ጄራርድን ተከትሎም እንግዲህ መቀመጥ ችሏል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። ዛሬ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከጋናቻው ጋር ወሳኝ የሚባለውን የዓለም ዋንጫ የማጣሪያ ጨዋታውን ያደርጋል። ይህንን ጨዋታም ከ10 ሰዓት ጀምሮ በቀጥታ ስርጭት የምናስተላልፍላችሁ ይሆናል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። መልካም ጊዜ እንደሆነላችሁ በአክብሮት እመኛለሁ። ፉአድ ባህሩ ከአዲስ ስፖርት ጋር ከእናንተ ጋር ቆየሁኝ። መልካም ጊዜ፣ እወዳችኋለሁ።